ዝጋ። አሁን እነካለን አንሰሩን። ይኸው እኔ ዲ እነካለው እንደዚህ ስነካ አንሰሩን ይኸው የቴክ ነው። አሁን ከዚህ የለቀኩት ሌላ ደመቀ መኮንን፣ አብይ አህመድ፣ ብርሃኑ ነጋ በሚል በዚህ እንትን እያልኩ አንሰር ብዬ የሰጠሁት ሲ ብዬ ነው የሰጠሁት። ግን ደመቀ መኮንን የምለውን እያወቅኩ ስነካ መልስ እንዳይደለ እያወቅ ኤክስ ሰጥቶ ነው ያለፈው። ኤክስፕላኔሽን ደግሞ አለ ዋን ኦፍ ፖሊንግ እያለ እነዚህ አሁን በትክክል ትክክለኛውን ቦታ ሲነካ አንሰሩን ይሰጣል። ይህ ደግሞ እንዴት ነው የሚጻፈው የምለውን አሁን ዛሬ የምናየው ማለት ነው። ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመንካት ቤተሰብ ይሁኑ። ፎርማል ቲቪ ወርልድ ዋይ እንኳን ወደዚህ ቻናል በሰላም መጣችሁ። እና አሁን በአጭሩ ቀላል ነው። አሁን ማስታወቂያው ላይ ወይም እንትኑ ከበሩ ላይ እንዳያችሁት አሁን ቀጥታ ወደ ቴሌግራማችን እንገባለን። አሁን ቴሌግራም ያላችሁ የተለያዩ ቴሌግራም እንትናችሁን መክፈት አለባችሁ። አሁን ቴሌግራም ነው ከፍታለሁ። እኔ ጋር አካ ነው የምለው። ይህን ከፍቼ እገባለሁ። ከዛ በኋላ ቴሌግራሙ ይከፍትልኛል። ኦኬ፣ አሁን ቴሌግራሙ ከፍቷል። ስለዚህ አሁን የተለያየ ቻናል ያላችሁ ቻናላችሁ ላይ ማለት የራሳችሁ ቻናል ካለ ማለት ነው መጻፍ ትችላላችሁ። በሰው ቻናል ላይ መጻፍ ትችሉ። ደግሞ ግሩፕ ያላችሁ ወይም በሌላ ሰው ግሩፕ ውስጥ የነበራችሁ ተማሪዎች፣ የዛ ግሩፕ መንበሮች በዛ ግሩፕ ላይ የተለያየ ጽሁፎችን ማለት ፈተና ነገር እንዴት መጠየቅ እንደምትችሉ የተለያየ ሚዲያ ላይ የምትሳተፉት። አሁን ለምሳሌ እዚህ ጋር አሳያችኋለሁ። ይህ አሁን ፎርማል ቲቪ ወርልድ ዋይድ የሚል ፖፑሊ ዘፓኒማሊያ ድሮይንግ ላይብራሪ ደብረታቦር ዩኒቨርሲቲ የሚል እነዚህ ግሩፖች አሉ። ከዛ አሁን በአንዱ ግሩፕ ላይ አሁን ለምሳሌ እዚህ ጋር ፎርማል ላይ ስንገባ እዩት፣ እነዚህ ፈተና እንትኖቹ ተመልከቱት። እነዚህን ማለት ነው እንዴት መጻፍ እንደምንችል በአጭር መንገድ ለማሳየት ይፈልጋለሁ። አሁን እዚህ ጋር ስትመጡ ዊች ዋን ኦፍ ፖሊንግ ኢዝ ዘ ኢንክሪዚንግ ነምበር ሜቶድ ኦፍ ዩቱብ ሰብስክራይብስ ምናምን እያለ እዚህ ጋር አንሰሩ ሲ እንደሆነ ሲን ሲነካ በአረንጓዴ አርሞልኛል። ሁ ኢዝ ዘ ላተስት ፕራይም ሚኒስተር ኦፍ ኢትዮጵያ ሙላቱ ተሾሜ፣ ደመቀ መኮንን፣ አብይ አህመድ፣ ብርሃኑ ነጋ በሚል በዚህ እንትን እያልኩ አንሰር ብዬ የሰጠሁት ሲ ብዬ ነው የሰጠሁት። ግን ደመቀ መኮንን የምለውን እያወቅኩ ስነካ መልስ እንዳይደለ እያወቅ ኤክስ ሰጥቶ ነው ያለፈው። ኤክስፕላኔሽን ደግሞ አለ ዋን ኦፍ ፖሊንግ እያለ እነዚህ አሁን በትክክል ትክክለኛውን ቦታ ሲነካ አንሰሩን ይሰጣል። ይህ ደግሞ እንዴት ነው የሚጻፈው የምለውን አሁን ዛሬ የምናየው ማለት ነው። ስለዚህ አሁን በቀጥታ ይሄንን ቡተን ከታች ያለውን ይሄንን የትኛውን ነው ይህን ቡትን በመንካት እንገባለን ማለት ነው። አሁን ይሄ የምታይ ማለት ነው ከሜሴጅ ቀጥሎ ያለው ሁለተኛው ማለት ነው። እሱ እንዲህ ስነካ ጋለሪ አለ፣ ፋይልስ አለ፣ ሎኬሽን አለ፣ ፖል የምላለ፣ ከዛ ሙዚክ እንደ ላይክ ቦት የምላለ። ከነዚህ ፖል የምለውን በመጠቀም ማለት ነው የምንሰራው። ፖል የምለውን ይህን ፖል የምለውን በመንካት እንገባለን። ፖልን በመንካት ሶሪ ፖል እንዲህ ስናደርግ ምን ይመጣል? አስክ ኤ ኩዌስችን ይላል። ቀጥሎ አንሰር ኦፕሽን የሚላለ። ከዛ ከኦፕሽኖቹ መጀመሪያ ላይ አስክ ኤ ኩዌስችን የሚለው ነው። እዚ ጋ ኩዌስችን እንጽፋለን። ዋት ኢዝ ሶሪ ዋት ኢዝ ደ ካረንት ደ ካረንት currently Ethiopian ካልኩኝ በኋላ Ethiopian demography ማለት or population ነምበር እንላለን። እዚ ጋ ኮሽኑ ማለት ነው ነምበር ብለን እንጠይቃለን። እዚ ጋ አንደኛ ዋት ኢዝ ደ ካረንትሊ ኢትዮጵያን ዴሞግራፊ ፖፕሌ ኦር ዴሞግራፊ ኦር ፖፕሌሽን ነምበር እንልና ኦፕሽን ምላለ። እዚ ጋ አንሰር ላይ ኦፕሽን እንልና
ኤ ብለን ባንልም በኋላ ሰርክል ይሰጣል። የኛን ኤ እና የኛን ቢ የሚመርጥ ሳይሆን ሰርክሉን ነው የሚያውቀው፣ የኛን ኤ እና ቢን አያውቀውም። እና ኤ ብለን ለምሳሌ 110 ሚሊዮን እንላለን። አሁን ኢንተር ብለን ስንገባ ወይም እዚህ ጋር ፕላስ ምልክቱን ስነካ እንዲህ ኢንተር ስንል ቢ በቃ እንላለን። ቢ ብለን 110 ሚሊዮን 110 ቢሊዮን እንላለን። ያ ደግሞ ሌስ ዛን 110 ሚሊዮን ኤንድ ዲ ላይ ይሄ ነው። ሌስ ዛን ያልኩት ሲ ነው ያልጻፍኩበት፣ ምክንያቱ ምንም ስለማያውቅ ነው። ይሄንም ሲንም ቢንም አያውቅም። እዚህ ጋር ደግሞ ግሬተር ዛን ኦር ሞር ዛን 120 ሚሊዮን እንበል እና እንደዚህ ብለን አማራጮችን ከሰጠን በኋላ ከፈለግን ሲዲ ማለት እንችላለን። ምንም ችግር የለውም። እዚህ ጋር ሲ ብንል እዚህ ጋር ደግሞ ዲ እንላለን። ከዚያም አንሰሩ ምን ይመስላችኋል ሲታዩ? እዚህ ጋር ደግሞ ምንድን ነው ሌላም እስከ ዲ እስከ ኢ እስከ ኤፍ ድረስ እስከ ስድስት ኦፕሽን ድረስ መስጠት እንችላለን። ዩ ካን አድ ሲክስ ሞር ኦፕሽንስ የሚላለን። ከዛ ምንድን ነው ይኸው እንደ ኪውዝ ሞድ ማለት ነው። ኪውዝ ሞድ የሚለውን ይህም ታችኛውን እናበራለን። እንደዚህ ካበራን በኋላ አሁን ምንድን ነው የምናደርገው? ሴሌክት እናደርጋለን አንሰሩን ማለት ነው። አሁን ይኸው ሰርክሉ መጣ። ሰርክሉ ከኤ ቀጥሎ ከቢ ቀደም ብሎ ከሲ ቀደም ብሎ ሰርክል መጥቷል። ስለዚህ የኢትዮጵያ ሕዝብ ቁጥር አሁን በአሁኑ ጊዜ ምን ያህል ነው የሚለውን ስናይ ከ120 ይበልጣል፣ ከ120 ሚሊዮን ይበልጣል የሚለውን መልስ ይሁን ብለን እንወስዳለን። እንደዚህ እንዲህ አድርገን አንሰር ነው ብለን ራሳችን እንሰጣለን። ሌላ ሰው ከጠየቀ አንሰሩን ለመስጠት ኤክስፕላኔሽን የሚል ከስር አለ። እዚህ ጋር አድ አን ኤክስፕላኔሽን የሚለው ላይ እንዲህ በመንካት the answer is D. because the number of Ethiopian people are rapidly last 4 years. ምናምን እንደዚህ ብለን ይሄን ኤክስፕላኔሽን ነው ብለን እንሰጣለን። ሶ ምናምን ብለን ሞር ዛን 120 ሚሊዮን በቃ እንዲህ እንላለን። ከዛ ይሄን እንዲህ ካልን በኋላ እንዲካል በኋላ እዚ ጋር ክሬት የምል ከላይ አለ። አሁን ጅማሬ አካባቢ ላይ ክሪፖል ከምለው ቀጥሎ ማለት ነው ክሬት የምለውን እንካለን። ስለዚህ አሁን ዳታውን ላብር አላችሁ። ከዚያ ይህን ክሬት ስናደርግ ይህን በቃ አሁን ጨርሰናል ሁሉን ነገር። እዚ ጋር አንሰሩ ይህን ነው ያልነው። ይሄን ዲን የነካ ሰው ብቻ ነው የሚያገኘው፣ ሌላውን የነካ ኤክስ ነው የሚሰጠው ራሱ ምትነው ማለት ነው። አሁን ክሬት የምለው እነካለው። ይሄ ወደዚህ መጥቷል። አሁን አላረመው ጠብቁኝ። አሁን እዚህ ጋር what is the currently Ethiopian demography or population number
በቃ ይሁን መጣ አሁን። ስለዚህ አሁን አንሰሩን እንሰራለን አብረን። አሁን ያውቀን ነው ስለምናውቀው ያውቀን እስቲ እንንካው። ያርማል ወይስ አሁን እዚህ ጋር ወደ ላይ ያሉትን እዩት። አንሰሩ ትክክል ሳይሆን ሲቀር እዚህ ጋር x c ላይ ሰጥቶ b ላይ ርማት አለው፣ በትንሽ ርማት አለው። እንደዚሁ እዚህ ጋር ትክክለኛ ስለሆነ ሌላ ምንም የለም። 0 0 የሚለው ሌላ ሰው ስለነመከረው ነው 0 0 የሚለው። እዚህ ጋር አሁን እነካለን አንሰሩን። ይሄው እኔ ዲ እነካለው እንደዚህ ስነካ አንሰሩ ይሄው የቴክ ነው። አሁን ከዚህ የለቀኩት ሌላ እንትኖቹ አሉ። አሁን ለምሳሌ ለክላስ ልጆች ሶሪ ላኩት። ይሄው እዚህ ጋር ማለት ይችላልናችሁ ትንሽ ስታክንግ ነው። ኦኬ እንደዚህ አሁን እዚህ ጋር ፖፑሊስ ላይ እዩት፣ እዚህ ጋር እዩት። አሁን ይሄ ዋት ኢዝ ዘ ሳይንቲፊክ ኔም ፎር አፍሪካን ካትፊሽ ለሚለው አንደኛ ላይ ያለው 0% ነው፣ ሁለተኛ ላይ ያለው 67% አለው፣ ሶስተኛ ላይ ያለው 33% ነው እና ቀጣዩ 0 ነው። እንዴት ነው የሆነው? ኤክስ ሁለት ጊዜ ወይም ሶስት ጊዜ ሰው የነካ የሄደ ቁጥሩ በስቷል። ያ አሁን ኦንክራ ሃይንካስ ማይክስ የሚለው አንሰር አይደለም። ያ አንሰር ስለአይደለ ሰው ደግሞ እሱን በብዛት ነክቷል አንሰር ነው ብሎ አንሰሩ ክላሪያስ ጋሬ ፔኒያስ የሚለው ነበር፣ ያ ነበር አንሰሩ። ስለዚህ 33% 0% እንደዚህ አይነት ነገር እንትኖቹን ያሳያል። እዚህ ጋር ስሪ አንሰርስ ከስር ያሉት እነዚያን ሶስት ተማሪ ብቻ እንደሞከሩ የምናገር ነው። ስለዚህ ቀጣዩን ሌላ ነገር ደግሞ እነዚህን እንዴት መስራት እንደምንችል በራሳችን ግሩፕ ላይ ቀጣይ ቪዲዮ ላይ የማሳይ ይሆናል። ለምሳሌ ሰላም ጤና ይስጥልን ሚስተር የሚገባውን የሰውን በመጥራት ዛሬ እንደ አውሮፓን አቆጣጠር በዚህ ቀን እንደዚህ በደህና መጡ ምናምን ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመንካት ቤተሰብ ይሁኑ። ፎርማል ቲቪ ወርልድ ዋይድ እንደዚህ በደህና መጡ ምናምን የሚል ነገሮችን እንዴት ደግሞ ሌላ ቻናላችሁ ካለ እንደዚህ አሁን ጆይን አወር ቻናልስ ደብረታ ዩኒቨርሲቲ ቴቤስት ቡክስ ድሮይንግ ላይብራሪ ፎርማል ቲቪ ሻሎም ኳር አድሚኑን ለማግኘት ምናምን የሚባሉ እነዚህን ነገሮችን እንዴት መስራት በግሩፓችን ላይ እንችላለን የሚለውን በቀጣዩ እንትን ቪዲዮ የምናይ ይሆናል። ለዛሬው ይሄ ይበቃል። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ በማድረግ ሌላ የደውል ምልክቱን በመንካት ለቀጣዩ ቪዲዮ እንድትዘጋጁና ቤተሰብ እንድትሆኑ እንድትደግፉ እንፈልጋለሁ። አመሰግናለሁ። መልካም ጊዜ። ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመንካት ቤተሰብ ይሁኑ። ፎርማል ቲቪ ወርልድ ዋይድ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመንካት ቤተሰብ ይሁኑ። ፎርማል ቲቪ ወርልድ ዋይድ